ሰላም ጤና ይስጥልኝ የተከበራችሁ ወንድሞች እህቶች እናትና አባቶቻችን በእያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። የእማማ ዝናሽ የበጎ አድራጎት ድርጅት በቀን ከ1000 በላይ ነዳያንን እየመገበ ይገኛል። 5000 ለማድረግም እንግዲህ ጥረት ላይ ነው ያለው። ከመገባው በተጓዳኝ ደግሞ የአቅመ ደካሞች ገላ ጠባና ልብስ እናንተ የሰጣችሁትን ልብስ እናለብሳለን። እንደዚሁም የአቅመ ደካሞች ቤትም እናድሳለን። ይሄንን እየሰራን ነው የምንገኘው። እንደዚሁም ደግሞ ነዳያን ምገባ በተጨማሪ ደግሞ የአቅመ ደካማ ቤት እድሳትና እንደዚሁም ደግሞ የአቅመ ደካሞች ገላ አጠባን ስላለ እናንተ የጠበባችሁ የሰፋችሁን አልባሳት በመስጠት እንድትራዱን አደራ እንላለን። በ0961555556 በ0961555557 እንደዚሁም በ0949465946 ቴሌግራም፣ ቫይበር፣ ዋትስአፕ አለ። እዛ ላይ መልእክታችሁን እያስቀመጣችሁ ነዳያን መገብ ትችላላችሁ። የዛሬው ምገባ ማየት ይችላልላችሁ። ለየዛሬው ምገባ ላደረጋችሁልን እግዚአብሔር ይስጥልን እያልን ቀጣ ወደ ምገባው እንሄዳለን። ሰላም ወላችሁ፣ እንደምን አረፈዳችሁ? አሜን ያያሉ የሉል እግዚአብሔር ክብርና ምስጋና ይግባው። ሰላም ጤና ይስጥልን የተከበራችሁ ወንድሞች እህቶች እናትና አባቶች እንዲሁም ህጻናት፣ የበጎ አድራጎት ስራችን አይታችሁ ከጎን በመሆን ነዲያኑን ለምትመግቡ ለምትደግፉ ያቅመ ደካባን ቤትን ለምታድሱ ደጋግሎናችሁ ኢትዮጵያውያን እጅግ የከበረ ሰላምታችን ያቀርብን። የዛሬው ምገባ በእናታችን በኪዳነ ምሕረት ስም ዘክሩልን ብለው ዘክረናል። ኪዳነ ምሕረት ትጠብቅልን፣ በእድሜ በጤና ትጠብቅልን፣ ብድራትን ትክፈልልን። በጣም ነው የምናመሰግነው። ሌሎቻችሁም ሀዘን፣ ደስታ፣ የልጆቻችሁ ልደት፣ ክርስትና፣ ሰርግ፣ በዓላት፣
ሲሆንባችሁ ከነዲያን ጋር ካቅመ ደካማ ጋር ማሳለፍ ከፈጣሪ ዘንድ በረከት ነው የምታገኙትና ነዲያን ለመመገብ ለመደገፍ ያቅመ ደካማን ቤት ለማደስ በ0961555556 በ0961555557 በ0949465946 ዋትስአፕ ቴሌግራም ቫይበር ላይ እንዲሁም በአካል ጮመረንዳ ማጋንጻ ሁለተኛ ፎቅ ላይ ቁጥር 2 አዲሱ ሚካኤል ገነት ህንጻ ገባ ብሎ እንገኛለን። ለምታደርጉልን የበጎ አድራጎት ስራ እጅግ እያመሰገንን የመገቡልንን ቤተሰቦች ኪዳነ ምሕረት በእድሜ በጤና ትጠብቅልን፣ ብድራትን ትክፈልልን፣ በያላችሁበት ሰላማችሁ ብዝት ይበልልን። Thank you.